ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናሌ ተከታታዮች ዘለቀ ነኝ ከዘለቀ ዩቲዩብ አካዳሚ ምንም አይነት ቪዲዮ ሳሰሩ በዩቲዩብ ገንዘብ ማግኘት እንደሚቻል ታውቃላችሁ በዛሬው ቪዲዮ ማሳያችሁ ኦልሞስት ምንም አይነት ቪዲዮ ሳሰሩ ማለት ይቻላል በዩቲዩብ ገንዘብ ልትሰሩበት የሚያስችላችሁን አንድ አዲስ ስትራቴጂ ማሳያችሁ ይሆናል ሲምፕሊ ኮፒ ፔስት በማድረግ ብቻ ነው መስሩት ኮፒ ፔስት አድርጋችሁ ዩቲዩብ ላይ አፕሎድ በማድረግ ቪዲዮአችሁን ከዛም በኋላ ቻናላችሁ ሞኒታይዝ ሲሆን አሁን ማሳያችሁን አይነት ቪዲዮዎች ለመስራት ከናንተ ምንም አያስፈልጋችሁም ምንም አይነት ካሜራ እንዲኖራችሁ አይጠበቅም ወይም ካሜራ አያስፈልጋችሁም ድምጻችሁን እንዲሁ ሪከርድ ማድረግ አያስፈልጋችሁም ወይም ድምጻችሁን ሪከርድ የምታደርጉበት ኢንስትሩመንት አያስፈልጋችሁም ምንም አይነት ስኪል ሊኖራችሁ አይገባም ማለትም ማንኛውም ሰው ሊሰራው የሚችል የቪዲዮ አይነት ነው ማሳያችሁ በጣም እጅግ በጣም ቀላል ነው ሁሉም ሰው ሊሰራው የሚችል የቪዲዮ አይነት ነው ግን ይሄ ቪዲዮ ማሳያችሁ አይነት ቪዲዮ እጅግ በጣም በጣም በርካታ ዶላሮችን ያስገኘ ያለ የቪዲዮ አይነት ነው አሁን ላይ እጅግ በጣም በሰዎች ዘንድ ወይም በኦዲየንሶች ዘንድ እጅግ እየተወደደና በርካታ ዶላሮችን በዚህ ኒች ወይም በዚህ ካታጎሪ ለሚሰሩ ቻናሎች እያስገኘ የሚገኝ የቪዲዮ አይነቶች ናቸው እነዚህን አይነት ቪዲዮዎች እንዴት እንደምትሰሩ ምን አይነት ሶፍትዌር እንደምትጠቀሙ እንዴት ኤዲት እንደምታደርጉ ኮንተንቶችን እንዴት እንደምታገኙ እያንዳንዱን ስቴፕ ባይ ስቴፕ ማሳያችሁ ይሆናል እንዲሁም ደግሞ በዚህ ኒች ወይም በዚህ ካታጎሪ የሚሰሩ የተለያዩ ቻናሎች አሉ እነዚህ ቻናሎች በወርና በአመት ምን ያክል በጎግል አድሴንስ ብቻ ምን ያክል እንደሚያገኙ ማሳያችሁ ይሆናል ከዛ በፊት ግን በዚህ ዩቲዩብ ቻናል አዲስ ከሆናችሁ በዚህ ዩቲዩብ ቻናል በርካታ ኢንፎርሜሽኖችን ወድናንተ እየደረስኩበት እገኛለሁ ከነዚህም ውስጥ በኦንላይን ገንዘብ ልትሰሩባቸው የሚያስችሏችሁን የተለያዩ ስትራቴጂዎችና እንዲሁም ደግሞ የዩቲዩብ ቻናላችሁን ደግሞ በአጭር ጊዜ ውስጥ ለማሳደግ የሚያስችሏችሁን ስትራቴጂዎች እንዲሁም እያሳየሁ እገኛለሁ ስለዚህ እነዚህ ኢንፎርሜሽኖች እንዳልፏችሁ ሰብስክራይብ ካደረጋችሁ በኋላ የደውል ምልክቷን በማብራት ቤተሰብ መሆን ትችላላችሁ ኦኬ በመጀመሪያ እንግዲህ በዚህ ኒች ወይም በዚህ ካታጎሪ የሚሰሩ ቻናሎችን ላሳያችሁ የመጀመሪያው Global Start የሚለው ቻናል ሲሆን እንደምታዩት እዚህ ጋር 33 ቪዲዮ ብቻ ነው አፕሎድ ያደረገው 33 ቪዲዮ አፕሎድ አድርጎ ግን 102000 ሰብስክራይበር አለው is absolutely insane በ33 ቪዲዮ 102000 ሰብስክራይበር ሉክ እዚህ ጋር ቻናል ሆም ፔጅ ላይ ገብተን በመናይበት ጊዜ እንደምታዩት 20 hour 1 week 1 month 1 month 1 month የሚሰራቸው ቪዲዮዎች best selling video game all time largest as quick in the world history most followed instagram account most subscribed and viewed youtube channel from 0 to 20 million case coronavirus እጅግ በጣም ቀላል ቪዲዮዎች ናቸው የሚሰራቸው ስለዚህ እናንተ መስራት ትችላላችሁ አሁን ይሄ ቻናል በወር ምን ያክል እንደሚያገኝ እንግዲህ እንደምታዩት ቪዲዮዎች ቫይራል ናቸው እዚህ ጋር 567000 ቪው አለው 62000 ቪው አለው 1.8 ሚሊዮን ቪው አለው ኢትስ አብሶሉትሊ ኢንሴን 249000 ቪው 3.1 ሚሊዮን ቪው እንደዚህ አይነት ኮንተንቶች አሁን ላይ ቫይራል እየሄዱ ያሉ ኮንተንቶች ናቸው ይሄ ቻናል በወር ምን ያክል እንደሚሰራ እዚህ ጋር ስለምትመለከቱበት ጊዜ ሉክ ኦልሞስት 1500 ዶላር ፐርመንዝ ይሰራል በ33 ቪዲዮ ኦኬ ወደ ሁለተኛው ቻናል ስመጣ ደግሞ እዚህ ጋር እንደምታዩት ራንኪንግ ማን የሚለው ቻናል ኦልሞስት 28 ቪዲዮ አፕሎድ አድርጓል 129000 ሰብስክራይበር አለው በ28 ቪዲዮ 129000 ሰብስክራይበር ስለዚህ ምን አይነት ዊርድ የሆነ ኒች እንደሆነ እዚህ ጋር መልከት ትችላላችሁ እዚህ ጋር ወደ ቻናሉ ሆም ፔጅ በመንገባበት ጊዜ እንደምታዩት 1.4 ሚሊዮን ቪው አለው ቶፕ 20 ሞስት ፖፑላር አንድሮይድ ጌም ልክ እንደ ቅድሙ ቻናል አይነት ቪዲዮ ነው የሚሰራው 1.4 ሚሊዮን ቪው እዚህ ጋር እንደምታዩት 1.6 ሚሊዮን ቪው what are the most dangerous place in the world top 10 country by gold mine production top 10 richest people in the world 7.7 ሚሊዮን ቪው top 10 most popular android game 4.5 ሚሊዮን ቪው 6 ሚሊዮን ቪው አለው እጅግ በጣም ቀላል ናቸው እነዚህን አይነት ቪዲዮዎች ለመስራት ይቻላል መንዝሊ ምን ያክል እንደሚሰራ በመተውበት ጊዜ
ኦልሞስት ይቻላል ከአንድ ሺ 300 እስከ 20900 ድረስ በወር መስራት ይችላል ማለት ነው። ኦልሞስት 10000 ዶላር አካባቢ በወር ይሰራል። ሉክ ይሄን አይነት ቪዲዮ ለመስራት እንግዲህ እጅግ በጣም ቀላል ነው። ምንም አይነት ካሜራ አያስፈልግም። ምንም አይነት ማይክሮፎን ሊኖራችሁ አይገባም። እንዲሁም ደግሞ ምንም አይነት ክህሎት ከናንተ አይጠበቅም። እጅግ በጣም ቀላል ነው። ሁሉም ሰው ሊሰራው የሚችል አይነት ቪዲዮ ነው። እንግዲህ ይቻላል ኦልሞስት 29 28 29 ያክል ቪዲዮዎች ናቸው ያሉት። እንደምታዩት ግን እዚህ የሚሰራው ኦልሞስት 10000 ዶላር በወር it is absolutely insane so you can too okay ሌላው ቻናል ደግሞ እዚህ ጋር animated start የሚለው ቻናል ነው። animated start እንደምታዩት 170000 ሰብስክራይበር አለው። 125 ቪዲዮ አፕሎድ አድርጓል። ልክ ተመሳሳይ ቅድም እንዳሳየዋችሁ ቪዲዮዎች ናቸው፣ ተመሳሳይ ናቸው። ወደዚህ ቻናል YouTube ሆም ፔጅ ገብተን እንመልከተው ምን አይነት ቪዲዮ አፕሎድ እንደሚያደርግ። ሉክ እዚህ ጋር እንደምታዩት top coal producing countries, largest vegetable producing countries, one month, top country with the highest fertile rate, the largest producer of fresh fruit in the world, top country by average annual number of birds. ሉክ እዚህ ጋር sort by most popular እንበለውና ሉክ እዚህ ጋር እንደምታዩት ሉክ እዚህ ጋር እንደምታዩት 100 year of migration to US ይላል። 3.6 ሚሊዮን ያክል ቪው አለው። top 20 countries by population 3.5 ሚሊዮን ቪው አለው። top 20 most populated cities in the world 2.4 ሚሊዮን ቪው። the richest country in the world by total national net worth 1.9 ሚሊዮን የሚያወለው አብሶሉትሊ ዊርድ ነች። አሁን ላይ በጣም በዩቲዩብ እየታዩ ከሚገኙ ቫይራል ከሆኑ ቪዲዮዎች መካከል በስታቲስቲክስ የሚሰሩ ቪዲዮዎች ናቸው። ስለዚህ አሁን እነዚህ ቪዲዮዎች ደግሞ ስታቲስቲክስን ዲፔንድ ያደረጉ ቪዲዮዎች ናቸው እንደምታዩት። ኦኬ አንደኛውን ቪዲዮ በመከፍትበት ጊዜ ልክ እንደዚህ አይነት ቪዲዮዎች ናቸው። statistics largest US migration group over time ይላል። ስለዚህ እንደነዚህ አይነት ቪዲዮዎች ናቸው የሚሰሩት። ስታቲስቲክስ የሆኑ ቪዲዮዎች ናቸው። ኦልሞስት ይቻላል በወር ምን ያክል እንደሚሰራ እዚህ ጋር በምትመለከቱበት ጊዜ ይቻላል እንግዲህ በወር እስከ 2000 ዶላር ድረስ መስራት ይችላል ማለት ነው። እስከ 2000 ዶላር ድረስ በዩቲዩብ አድቨርታይዚንግ ብቻ ማለት ነው፣ አፍሌት ማርኬቲንግ ሳይጨምር በዩቲዩብ ብቻ እስከ 2000 ዶላር በወር መስራት ይችላል ማለት ነው። እስከ 100 ዶላር ድረስ እዚህ ጋር እንደምታዩት እስከ 100 ዶላር በቀን ይሰራል። ይሄ ቻናል ማለት ነው። በርካታ ቻናሎች አሉ በዚህ ኒች የሚሰሩ ወይም በዚህ ካታጎሪ የሚሰሩ በርካታ ቻናሎች አሉ። ከነዚያም ውስጥ እንግዲህ ኦኬ ሌላ ቻናል ደግሞ በዚህ ኒች የሚሰራ ሌላ ቻናል ላሳያችሁ። data is beautiful የሚለው ቻናል data is beautiful ብላችሁ ሰርች ስታደርጉ እንደዚህ ይመጣላችኋል። ይህ ቻናል እንግዲህ 58 ቪዲዮ ብቻ ነው አፕሎድ ያደረገው፣ ግን እዚህ ጋር የሚገርመው 1.32 ሚሊዮን ወይም 1,320,000 ሰብስክራይበር በ58 ቪዲዮ ብቻ ማግኘት ችሏል ማለት ነው። it is absolutely unbelievable, it's absolutely insane so ወደዚህ ቻናል YouTube ሆም ፔጅ ገብተን በምንመለከትበት ጊዜ እንደምታዩት እዚህ ጋር 10 months almost አፕሎድ ማድረግ አቁሟል። እንግዲህ ከአስር ወር በፊት ነው ይህ ቻናል አፕሎድ ማድረግ ያቆመ ማለት ነው። 16 ሚሊዮን ቪው አለው። most popular TV series most popular music style 2.6 ሚሊዮን ቪው best selling music artist 12 ሚሊዮን ቪው most popular website in 1996 up to 2090 26 ሚሊዮን ያክል ቪው አለው። እዚህ ጋር እንደምታዩት sort by most popular ነውና እንደምታዩት እዚህ ጋር 26 ሚሊዮን ቪው አለው። ዋሊሪስ ኤኮ አፕሎድ የተደረገ ቪዲዮ ነው። የ8 ደቂቃ ቪዲዮ 16 ሚሊዮን ቪው አለው። 13 ሚሊዮን ቪው አለው። 212 ሚሊዮን ቪው አለው።
አስር ሚሊዮን ያክል ሰው አይቶታል። ቪዲዮ ሞስት ፖፑላር ሞባይል ፎን ብራንድ 1993-2019 የሚለው ማለት ነው። ለምሳሌ እዚህ ጋር ክሊክ አድርጌ ይህን ቪዲዮ በምታዩበት ጊዜ ልክ ኦኬ፣ እዚህ ጋር በምታዩበት ጊዜ ማስታወቂያ ያልፍበታል። ልክ እዚህ ጋር እንደምታዩት እንደዚህ አይነት ቪዲዮ ነው የሚሰራው ይህ ቻናል። ስለዚህ እዚህ ጋር በወር ምን ያክል እንደሚሰራ እንመልከተው። እንግዲህ ኦልሞስት ይህ ቻናል አፕሎድ ማድረግ ከዛሬ 10 ወር በፊት ነው አፕሎድ ማድረግ ያቆመው። ይህ ቻናል በምትመለከቱበት ጊዜ ልክ እዚህ ጋር በምትመጡበት ጊዜ ኦልሞስት እስከ $3000 ፐር መንዝ ወይም በወር እስከ $3000 ድረስ መስራት ይችላል ማለት ነው። እንግዲህ አፕሎድ ማድረግ ያቆመ ከዛሬ 10 ወር በፊት ነው፣ ግን እስካሁን ስቲል እስከ $3000 በወር መስራት ይችላል ማለት ነው። 58 ቪዲዮ ነው አፕሎድ ያደረገ። ከዛሬ 10 ወር በፊት አፕሎድ ማድረግ ያቆመ ይችላል እስከ $3000 ድረስ በወር እንደሚሰራ እዚህ ጋር እያያችሁት ነው። ዳታ ኢዝ ቢዩቲፉል ብላችሁ ስትገቡ ማግኘት ትችላላችሁ ማለት ነው። እንደነዚህ አይነት ቪዲዮዎች ለመስራት እጅግ በጣም ቀላል ናቸው። 1,320 ሚሊዮን ሰብስክራይበር አለው። ላስት 30 ዴይስ 1.43 ሚሊዮን ቪው አለው። አሪፍ ነገር ነው። ስለዚህ ይህ ኒች በጣም አብሶሉትሊ ዊርድ የሆነ ኒች ነው፣ ቫይራል የሆነ ኒች ነው። ስለዚህ እናንተም እንድትሰሩበት፣ ስለዚህ እናንተም መስራት ከፈለጋችሁ ምንም አይነት ካሜራ፣ ምንም አይነት ማይክሮፎን፣ ምንም አይነት ቮይሳችሁን ወይም ድምጻችሁን ሪከርድ ማድረግ አይጠበቅባችሁም። እንዴት እንደምትሰሩ፣ ምን አይነት ሶፍትዌር እንደምትጠቀሙ ማሳያችሁ ይሆናል። በዚህ ጋር እንዲሁም አንዴ ሌላ ቻናል ደግሞ አሳያችሁ። በዚህ ኒች የሚሰራ ፊልተር ባይ ዳታ ኢዝ ቢዩቲፉል ካልኩ በኋላ ፊልተር ባይ ቻናል በለው። ፊልተር ባይ ቻናል በምንበት ጊዜ እዚህ ጋር እንደምታዩት ኦልሞስት 58 ቪዲዮ፣ ሌላው ደግሞ እዚህ ጋር 58 ቪዲዮ ያለው ወደ 78200 ሰብስክራይበር ያለው ቻናል እዚህ ጋር አለ። እዚህ ጋር እንደምትመጡ ዳታ ኢዝ ቢዩቲፉል ይላል። ሰስ አንድ ቪዲዮ አፕሎድ አድርጓል። 1100 ሰብስክራይበር አለው። 277 ቪዲዮ 3600 ሰብስክራይበር አለው። እዚህ ጋር ይህንን በምንመለከትበት ጊዜ ዳታ ኢዝ ቢዩቲፉል የሚለውን ተመሳሳይ ቻናሎች አይደሉም፣ ያው በስም ተመሳሳይ ስለሆኑ እንጂ ተመሳሳይ ቻናሎች አይደሉም። ባይ ዘ ወይ ኦኬ፣ እዚህ ጋ ወደ ዳታ ኢዝ ቢዩቲፉል የሚለው ሆም ፔጅ ላይ ገብተን በምንመለከትበት ጊዜ ሉክ እዚህ ጋ ዋን መንዝ ይላል። ከአንድ ወር በፊት ነው አፕሎድ ማድረግ ያቆመ ማለት ነው። ይቻላል የወሩ ነው አፕሎድ የሚያደርገው። ቪው ባይ ሶርት ባይ ሞስት ፖፑላር እንበለው እና እዚህ ጋር እንደምታዩት ሞስት ፖፑላር ትዊች ስትሪም፣ ሞስት ፖፑላር ኢንስታግራም አካውንት 2.1 ሚሊዮን ቪው አለው። ካንትሪስ ዊዝ ሃይስት ኢንፍሌሽን 1.9 ሚሊዮን ቪው አለው። ግሮዝ ኦፍ ሶሻል ሚዲያ ፌስቡክ፣ ዩቲዩብ 1.1 ሚሊዮን ቪው አለው። ሞስት ፖፑላር ስትሪሚንግ ሰርቪስ 707 ሚሊዮን ቪው አለው። ሞስት ዳውንሎድድ ሞባይል ጌም 888,000 ቪው አለው ማለት ነው። እዚህ ጋር ይህ ዩቲዩብ ቻናል በወር ምን ያክል እንደሚሰራ እንመልከተው። እዚህ ጋር እንደምታዩት ማስታወቂያ ያልፍበታል ይህ ቻናል። ስለዚህ ይህ ቻናል በወር ምን ያክል በዩቲዩብ ብቻ ምን ያክል እንደሚሰራ እንመልከተው። ኦኬ እንግዲህ ይህ ቻናል በወር ምን ያክል እንደሚሰራ በምታዩበት ጊዜ ኦልሞስት እስከ $1000 ፐር መንዝ መስራት ይችላል ማለት ነው። ፐር መንዝ $1000 58 ቪዲዮ ነው እንደምታዩት እዚህ ጋር አፕሎድ ያደረገው። 78200 ሰብስክራይበር አለው። ስለዚህ በ58 ቪዲዮ $1000 ኮንሲስተንትሊ ፐር መንዝ
ይሰራል ማለት ነው። it is absolutely insane እንደነዚህ አይነት ቪዲዮዎችን ለመስራት ጂክ በጣም ቀላል ነው። ምንም አይነት ማይክሮፎን አያስፈልጋችሁ፣ ምንም አይነት ካሜራ አያስፈልጋችሁ። ፍሪ የሆነ ሶፍትዌር መስሩበት፣ ሶፍትዌር ሰጣችኋለሁ። ኦኬ ለዛሬ እዚህ ጋር ይብቃል መሰለኝ፣ ትንሽ ቪዲዮ ረዘም ሳይል አይቀርም። በሚቀጥለው ክፍል ሁለት ቪዲዮ ደግሞ እንደነዚህ አይነት ቪዲዮዎችን እንዴት እንደምትሰሩ ፍሪ የሆነ ሶፍትዌር ሰጣችኋለሁ። ዳታዎችን እንደነዚህ አይነት ዳታዎችን የት እንደምታገኙ እያንዳንዱ ነገር እየሰራሁ አሳያችኋለሁ። ሁሉም ነገር እየሰራሁ አሳያችኋለሁ። ከእናንተ የሚጠበቀው ሁለተኛው ይሄ ቪዲዮ ሳይሆን ሁለተኛውን ቪዲዮ በደንብ ተከታተላችሁ እያንዳንዱን ነገር እንድትሰሩ ፈልጋለሁ። ከእናንተ ምንም አያስፈልጋችሁም። ፍሪ የሆነ ሶፍትዌር ስለምሰጣችሁ ይሄ የሚሰራው ፍሪ የሆነ ሶፍትዌር የምትሰሩበት አለ። ያን ሶፍትዌር ተጠቅማችሁ ነው የምትሰሩት። ያን ሶፍትዌር ማሳያችሁ ይሆናል፣ እንዴት እንደምትሰሩ እያንዳንዱ ነገር ስቴፕ ባይ ስቴፕ እየሰራው ማሳያችሁ ነው የሚሆነው። ለዛሬ እንግዲህ ትንሽ ቪዲዮ ረዘም ይላል፣ እያንዳንዱ ነገር እየሰራው ለማሳየትም ትንሽ ቪዲዮ በጣም ረጅም ስለሚሆን በክፍል ሁለት ቪዲዮ ይችላችሁ በመጣ ሳይሻል አይቀርም። ስለዚህ አሁን ለዛሬው እዚህ ብቃ እና ለቻናሌ አዲስ ከሆናችሁ በሰብስክራይብ በማድረግ ያኛው ቪዲዮ አፕሎድ በማድረግበት ጊዜ ወዲያውኑ በኖቲፊኬሽን መልክ እንዲደርሳችሁ የደወል ምልክቷን ማብራታችሁን አትርሱ። ቪዲዮ ከተመቻችሁ ደግሞ ላይክ እና ሼር ማድረጋችሁን እንዲሁ አትርሱ። ማንኛውንም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ቦክስ ላይ አስቀምጡልኝ። ለመጠየቅ አትቦዝኑ። ያወቁትን ማሳወቅ መልካምነት ነው፣ መልካምነት ደግሞ ለራስ ነው። ስለዚህ ለሌሎችም ሸር ማድረጋችሁን እንዳትረሱ። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። በክፍል ሁለት ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ባይ ባይ።